ከ200,000 ብር በላይ የሚገመቱ መድኃኒቶችን በመስረቅ የተጠረጠሩ ግለሰቦች በቁጥጥር ስር ዋሉ። ረዳት ሳጅን ሳምሶን ሰለሞን የዘገበውን ረዳት ሳጅን አባይነን የማየው ዝርዝሩን ያቀርበዋል። ግለሰቦቹ የተጠረጠሩበትን የወንጀል ድርጊት የፈጸሙት ባራዳ ክፍለ ከተማ ወረዳ 6 በላይ ዘለቀ ተብሎ በሚጠራው አካባቢ ነው። በክፍለ ከተማው ፖሊስ መምሪያ የጃንሜዳ አካባቢ ፖሊስ ጣቢያ የወንጀል ምርማሪ ዋና ሳጅን ሀብታሙ አባተ በጥበቃ ሰራተኝነት ተቀጥሮ ሲሰራ የነበረ ተጠርጣሪ ከሚሰራበት ህንፃ ላይ በሚገኝ አንድ መድኃኒት ማከፋፈያ መጋዘን ላይ የወንጀል ድርጊቱን መፈጸሙን ገልጸዋል። ተጠርጣሪው ድርጅቱ ውስጥ ከሚሰሩ ሰራተኞች ጋር በመመሳጠር በተለያየ ቀን መድኃኒቶችን በመስረቅ 120,000 ብር መሸጣቸውን ፖሊስ ባደረገው ክትትል በማረጋገጡ ከተሰረቁ መድኃኒቶች ጋር በቁጥጥር ስር መዋላቸውን ዋና ሳጅን ሀብታሙ ተናግረዋል። ፋርማሲ ቤቶች እንደዚሁም ለሴልሶች እያከፋፈለ የነበረ መሆኑንና ሰዎቹንም በዝርዝር ከነስማቸው ከምንኖሩበት አካባቢና የሚሰሩበትን ቦታ በግልጽ ከተናገረ በኋላ ብዛታቸው እስካሁን ድረስ ከተያዙት 10 የሚሆኑ ተጠርጣሪዎችን ከሚሰሩበት ቦታም እየተደረገ በምርመራ ቡድን ተዋቅሮ ከክትትሎች ጋራ በመሆን ከሁለት ግለሰቦች ቤት መድኃኒቱን የማስመለስ ስራ ሰርተናል። አንደኛው ግለሰብ ቤት ክላባባይን የሚባል ብዛቱ 117 ፍሬ ወይም ፓኬት እንዲመለስ ተደርጓል። እንደዚሁም ከዙ ተጠርጣሪ የሚሰራበት ፋርማሲ ውስጥ ብዛቱ 30 የሚሆን መድኃኒት እንዲመለስ ተደርጓል። እንደዚሁም ወደ 115,050 ብር አካባቢ እየሸጠ ሲያስቀምጠው የነበረውን ብር በኤግዚቢትነት እንዲያዝ ተደርጓል። እንደዚሁም በተጨማሪ ደግሞ ሸጦ የነበረውን መድኃኒት ብር ለሱ ለማቀበል ሲመጣ ሲያዝ 6700 ብር፣ አጠቃላይ 121,750 ብር በኤግዚቢትነት ተይዞ ምርመራው እየተጣራ የሚገኝበት ሁኔታ ነው ያለው። ስማቸውና ምስላቸው እንዳይገለጽ የፈለጉት የግል ተበዳይ ከአዲስ ፖሊስ ጋር ባደረጉት ቆይታ አንደኛው ተጠርጣሪ የቤተሰብ ልጅ በመሆኑ በታማኝነትና በኃላፊነት ሲሰራ እንደነበርና የራሳቸውን ጥበቃ መቅጠር እንደነበረባቸው ገልጸው ፖሊስ ብርቱ ክትትል አድርጎ ንብረታቸውን እንዲመለስ ስላደረገላቸው ምስጋና አቅርበዋል። የሚያሸልም ተግባር ነው ይሄ፣ ለወደፊት እንዲቀጥሉበት ነው እኔ በራሴ ሪኮመንድ ማደርገው። በጣም ነው የምናመሰግነው ለነበራቸው ትብብር፣ እኛን እዚህ ደረጃ እንድንነ ይሄን ያህል ንብረትም እንዲመለስልን ስላደረጉን ማለት ነው። ወደፊትም የተሻለ እንዲሰሩ እንጠብቃለን። በጣም ከልብ እናመሰግናለን። ድርጅቶች በሰራተኞቻቸው ላይ ተገቢውን ቁጥጥርና ክትትል ማድረግ እንዳለባቸው ዋና ሳጅን ሀብታሙ አባተ ባስተላለፉት መልእክት አሳስበዋል። ሁሉም ሰራተኛ ይህን ነገር ያደርጋል ማለት ሳይሆን፣ ነገር ግን በእንደዚህ አይነት ነገር ሊሳሳቱ በሰውም ተገፋፍተው እንደዚህ አይነት ነገሮች ሊገቡ የሚችሉ ሰዎች ስላሉ ድርጅታችንም በአግባቡ በየሰዓቱና በየጊዜው የመቆጣጠር ስራ የሚሰራ ቢሆን ከእንደዚህ አይነት ነገር ልንድል የሚችልበት አጋጣሚ ሊኖር ይችላል የሚል ሀሳብ ነው ያለኝ።